Hello Ligi. Ligi. Hello. Ha? Bu ne şey? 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 Aralığınızı da kıspırışan. Tamam. Hullum geldi. Taze gayet ulaşan. Yemek. Şahsa yenemiş. Ha? Eee. Ön diğerle belli bir şey. Ödürün de atamış. Kıdan git oraya. Assalamu alaikum ve rahmetullahi ve berekatuhu. ውድና የተከበራችሁ እንዲህ ጭንቅላት ትልቅ ማለት ነው። ውድና የተከበራችሁ የዩቲዩባችን ተከታታዮች እንደምን ከርማችኋል? አለንኛ ሰላም ነን አልሐምዱሊላህ። እንግዲህ ዛሬ ከርቀት ከቅርብ ብቅ ብለናል። እናንተም ሰላም ማለት ነው። እስኪ ቆይ። እስኪ ሰላም በይ። አ ሰላም በይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ይቺ የመጨረሻ ቪዲዮ ልትሆን ትችላለች። ወልዲያ ምናምን እንደዛ አብረን እየተዝናናን ምናምን እናንተ እንትን የምንላላችሁ ነው የሚሆነው። እስኪ የመጨረሻ ቪዲዮ ሳሳት ወልድ እንግዲህ ቪዲዮ አልሰራም። በቃ ወልዲያ ምናምን ነው መጣፍ የምፈልገው። አሁን እስኪ ለዝክ ተተወሰነ እንድትለን ነው እሷ። እናንተም በዱአችሁ አብራችሁ እንድትሆኑ ነው። አ ወንበር ላይ ነው መቀመጥ ሀያል ወጭ በይ ወይ አራ ለማንኛውም እንግዲህ እምትይው ካለሽ እስኪ አስተላልፍልን ትንሽ ማለት አንቺ ምን ብቻ በሰላም እንደወልድ ዱአ አርጉልኝስ ብቻ በሰላም እንዲወልድ ዱአ አርጉልኝ ነው የምትለው እንግዲህ በአንዳንድ ጥያቄም ጠይቃችኋል ለዛ እንግዲህ ከወለደች በኋላ ጥያቄውን ይዘን የምንቀርብ ነው የምንሆነው። የመውለጃዋ ቀን ብዙ ሩቅ አይደለም ኢንሻአላህ። እንግዲህ ወይ ዛሬ ወይ ነገ ሰርፕራይዝ፣ ያው በሆነው ቀን ዞሮ ሰርፕራይዝ የምናረጋችሁ ነው የሚሆነው። እናንተ በዱአችሁ ከኛ ጋር ለሆናችሁ አሁንም ያላችሁ ከልብ አድርገን እናመሰግናለን። እኛም ከእናንተ ጋር ነው ያለ ነው። በዚሁ አጋጣሚ እስኪ የምታስተላልፊላችሁ መልዕክት ካለ እንደው ለጓደኞችሽ ለተመልካቾቻችን ዞሮ ደግሞ ለየት አድርገሽ የምታስተላልፊላችሁ ካለ ማስተላልፈው ብቻ በስተዛሬም ዱአ እያረጉልኝ ነው። አሁንም በሰላም እንደወልድ ዱአ አድርጉልኝ ሁላችሁም። ለየተሽ እንደው የምታስተላልፊው ማለት አለ እንደው ለከሌ ለከሌ ብለሽ ለራስ አለ ለማለማ ለጓደኞች? አዎ እሱን ተወለድኩ በኋላ ነው የምለው። አሁን እንደ ብዙ ጓደኞች ናቸው ስንቱ እንጠራለሁ ብቻ ሁላችሁ ነው ወደችዋለሁ ካላስ። እሺ የት የት የሚኖሩት? እንትና የምኖሩት እንትና የምኖሩት እኮ ማለት ይቻላል አሉ ዱባይ የሚኖሩ አሉ። እሺ ወዲያ ወዲህ እየተዝናናች ምናምን ነው መሆን ያለበት? እርጉዝ መቀመጥ የለበትም ተብሏል። ቆመን ነው በቃ። እሺ እንግዲህ በዚሁ አጋጣሚ እኔም የማመሰግናችሁ ጓደኞቼ ከልብ አድርጌ የማመሰግናችሁ ጓደኞቼ ያላችሁ አብራችሁኝ በማንኛውም ጊዜ አሁን አብራችሁኝ ለቆማችሁ በሙሉ እንግዲህ ምስጋና ይድረሳችሁ። እንግዲህ ከይር ጀዛችሁን አላህ ይክፈላችሁ። ከልብ አድርጌ ወዳችኋለሁ ለማለት ያህል ነው። እየደወላችሁ የምትጠይቁኝ ከጎን ነኝ ለምትሉ ጭምር ከልብ አድርጌ ነው የማመሰግነው። እህትም አንዳንድ እህቶች እንደዚሁ ከጎን ለሆናችሁ እንግዲህ በጣም አድርጌ ወዳችኋለሁ። የበለጠ የቤተሰብ ያልሆናችሁም ቤተሰብ በመሆን እንግዲህ እሷ ስትወልድ ነው የምንመጣው። እስከዛው ድረስ እስኪ እናንተ ዛሬ ምን ወልድ ይችላሉ? ይኸው ፊት አያስታውቃችሁም ጭው ብያለሁ። እርጉዝ እኮ ፊቱ ጭው ያሉ ለስላስ ነው የሚለው ጭው ያለው የኛ ነው አባ በሀሳብ በምናምን እንዲያው ዛሬ ወለዴ ነገ ወለዴ ሊ ምናምን እያ ከንቅልፍ ልጇ ጋር ተኝታ አገኛታለሁ እያልኩ ምናምን ተውጭ ስገባ ልጇ ጋር ተቃቅፋ ተኝታ አገኛታለሁ እያ ቀስ ብዬ ስሾፋት
ብቻዋን ትንታ ነው ማገኛት እና ለሊቱም እንደዛው ነው። በልንድ ብዬ እስኪ በቀኝ ባለው በዛ አስተኝታ ሲሆን ልጅቱም ብዬ ሳያት እሷ ብቻዋን ተኝታ አገኛታለሁ። እና እንግዲህ ዱአ አድርጉልኝ እስኪ እኔም እዚያው ሳልኖር ዝም ብላ ወልዲያ ከጎኑ አስተኝታ ባገኛት ምናምን ደስ ነው የሚለኝ። ሰርፕራይዝ ብሆን እንደዛ መልኩ ደስ ይለኛል። እንግዲህ እንደዛ ይታለኝ ምን አስጨነቀሽ? ምን አስለቀሰሽ? አንቺም ሰወልዲ ሰወልዲ ነዋ። እኔም እኮ ከጎንሽ ብሆን ያው ዝም ብዬ እዚህ ጋ በይ ምናምን እልሻለሁ እንጂ ጠጋ ብዬ አንቺ ትንፋሽ ትንፋሻ ምናምን ካቃታት እሷ ማለት ካቃታት እኔ ጠጋ እና ማለት ይኖርብኛል። እንደ ብልጭት ማለት ይደርሳል። ከዛ ላንቺ እንሻላ ተጋግዘን ልጃችንን በሰላም እንወልዳለን። ካላህ ጋር እንግዲህ ቤተሰቦቻችን ወላሂ ዱአ አድርጉልኝ፣ በጣም ዱአ አድርጉልኝ፣ በጣም ዱአ አድርጉላት። እንግዲህ አልሐምዱሊላህ። በዙ አጋጣሚ እንግዲህ ባለፈው ለሁለት ቀን ለአንድ ቀን ያህል በጣም እንግዲህ ደስተኛ አልነበርንም በሌ የተነሳ አሁን ግን ዛሬ ደግሞ በዛው አንዳንድ ያንን ያስተላለፍነው ቪዲዮ ላይ እስተይ ደግ አረገኝ ይል ይመስላሉ። አንዳንድ ዲስላይክ ያደረጉ እያሉ ዛሬ ደግሞ እስኪ ራሳቸውን ዲስላይክ እንዲያደረጉ ብዬ ነው በዚህ የወጣሁት። እንግዲህ ለማንኛቸውም የዛሬ ይዘንላችሁ የመጣ ነው ቪዲዮ ይህን ይመስላል። ዝም ብለን ዘና ለማለት እንደዚሁ እናንተን ፈታ ለማድረግ ያለው እሷማማምም እያለች ምናምን ነው። ለማንኛውም ሰርፕራይዝ የማድረጋችሁ ነው የሚሆነው። እንወዳችኋለን። ምት ይውካል ብላቸው አለቀብኝ መጠቀ ይጨመራል። ከምንድ ነው መጠጨው? ምጠጠው ተልባ ነው ግን አልወደው። እንግዲህ ተልባ ለእርጉዝ ጥሩ ነው ተብሏል። እኔም በስርዓት አቅርቤ እየመገብኳት ነው ያለው። ተኮሲ ዘርቼ ነበር ደርሶልኝ። ያን ተልባ ሰብስቤ ወቅቼ እቤት አስገብቼ ፈጭቼ አሁን አስፈጭቼ ለማለት ነው። አሁን ይኸው እያጠጣዋት ነው እያፈለሁ ያለሁት። እና ወተት ደግሞ ጥሩ ነው ብለው እንደዚሁ ጠጣ ያለው በሰበቡ ራሴም ያው ሌላ የሚደረግ እንግዲህ ወልዳችሁ እናንተ ያረጋችሁትን ምናምን ምጥ የሚያገራ ነገር ቶሎ ሹልክ የሚያደርግ ነገር ካላችሁ ኮመንት ላይ አስቀምጡ። ዘና ፈታ ለማለት ነው። እኔ ብቻ ሆንኩኝ እኮ ተናጋሪ። አንቺ ምን ነው ጨዋ ሆንሽ ዛሬ? እስኪ ትንሽ አውሪያቸው እንጂ እኮ አልኩኝ እኮ። እነሱ ደግሞ የሚጠቀሙት የምታውቁት ካለ ኮሜንት አስቀምጡልኝ። አሁን ሆኖ ገብቻ አትቀመጪ መላውስ ጥሩ ነው እና ተለዋዎች ያሉሻሉ በኮመንት ሌሎችም ብዙ ናቸው። ያኔ ታዲያ እየሄድኩማ እግሬ ተቀምጧል። እኔም እየሄድኩ ነው። በነገራችን ላይ አብረን አይደል ያረገዝ ነው? ዛሬ ነው አንተ የሄድከው እኮ። ያው አብሬ ሄጃለሁ። ስለም ምንድን እነሱ ይጨርሱ ስለም ለማንኛውም ብዙ ኧረ ሰው ይኑር። በዩቱብ ቻናላችን ያገኘናቸው በጣም ብርቅዬ የሆኑ ቤተሰብ ነው ያለን። ከምንም በላይ ሆነን ለማውራት በጣም አጠናካሪ የሆኑ በቃ ተስፋ ያላቸው በቃ ትንሽ ነገር የሚበቃቸው ወደ ትልቅ ነገር ተስፋ ያላቸው በጣም ደስ የሚል ቤተሰብ ነው ያለን። እንዲሁ በጣም ደስተኛ ነኝ እኔ በእውነቱ ከምንም በላይ በቃ አስተሳሰባቸው እውነት ብዙ ቀጥ የሚያደርግሽ ነገር አለ በዚህ ላይ የሚያጠነክር ዱአቸው ደግሞ ሳል ዱአቸው ደግሞ ከምንም በላይ የሚጠቀም በቃ መያዙን እስር ቤቱን የለቀቀው አላየሁትም ነበር እህቶቻችን። ከዛ በኋላ ዱአችሁ ደርሷል። አንተ እኮ እስር ቤት እያለ ነው የማይለቀቀው እና እኔ መቼ አየሁት? እነሱ ግን ዱአ እያረጉልህ ነበር። ከዛ በኋላ ተለቀቅ። ከዛ አንድ እስኪ አንድ ተለቅ ያለው ስል አንዳንድ ዲስላይክ የሚያረጓሉ ዲስላይክ ያረጓል። ትንሽ ከብዙ ከሀያ ምናምን እይታ ውስጥ ስምንት ሰዎች ልክ በቃ ሐዋሳ ላይ እነ ዶክተር አብይ ሲመረጡ አንድ ሰው ነበር አስታውሳለሁ እጁን ያወጣው ተቃውሞ። ልክ እንደዛ እነዚህም አንዳንድ ሶስት አራት ሰው ዲስላይክ ማድረጉ ምን እንደሚሆን አላውቅም። እኔ እንጃ ሰው እንኳን ታያስክነዋል ይለምናለሁ
ያንን ለመግለጽ ያህል የዘቀዘቁኝ ያኔ ሶስት አሉ። ሰላም እናንተ አለይኩም። ምን አይነት ሰዎች ናችሁ? እኔ ብቻ ልታረጉ ነበር ማለት ነው እንደዚህ ሲያመኝ። በጣም ቅናታም አሉ አልፎ አልፎ። በጣም ደስ ይላል። እስኪ ላናግራት፣ ልጄን ላናግራት። መቼ ነው የምመጣው? በላት። እሺ እደውልላታለሁ። ሄሎ ልጄ ምን አልሽ? ከግማሽ ደቂቃ በኋላ እመጣለሁ ነው ያለችው። መንገድ ላይ ነኝ አለኝ። ልመጣም እችላለሁ ዛሬ። እራትን በጊዜ ብላና ተጠባበቀኝ። ሳልበላ እጠብቃታለሁ። ምንም ችግር የለም። እኔ ግን ነግራኛለች። መቼ ማለት? ወይ ዛሬ ወይ ማታ፣ ወይ ነገ ወይ ዛሬ፣ ወይ ነገ ወይ ዛሬ። እሺ እንግዲህ ከሄድ ለዛሬ እንግዲህ የያዝነው ቪዲዮ ያው የመጨረሻ ነው ብለናል። በኮሚኒቲ ለጠየቃችሁን ጥያቄ እንሻአላ አብረን አያይዘን በሚመጣው ጊዜ ይዘንላችሁ እንቀርባለን። አሁን እንግዲህ የልጃችንን መደርደሪያ አዘጋጅተንላታል። ልብሷን መደርደሪያ ውስጥ አስገብተን ምናምን ለብቻዋ እዛ ጋ ያቺ ነካልካው ጎን ያለችው ነጭ ነገር ተገዝቶላት ልብሷ እዛ ውስጥ ነው የሚገኘው። ያውና ከዛ ሁሉ ነገሯ ተዘጋጅቷል። እንግዲህ ሁሉ ነገሯ ተዘጋጅቷል። በተስፋ እየጠበቅን ነው። ኢንሻላህ አላህ ደግሞ እንደሚያስደስተን ተስፋ አለን። የገዛላት ስጦታ ይሁን እንዲያውም ይቺ ትገዛለች ለኔ ልጅ ማንጫታ ወዲያ ትታይ ያንጠባረቃልጣለ ይችን እንግዲህ በደስተኝነት እንሻአላ ተንከባክበን አባትና እናት በመሀልርጋት የደስታ በቃ የደስታ መገለጫ ነው። እንግዲህ ብዙ ነገር ነው፣ ዞሮ ሁሉ ነገር ተዘጋጅተን እኛ ዝግጁ ሆነን እየጠበቅን ነው። እንሻአላ አላህም ያስደስተናል። እናንተም ከጎናችን ሆኑ በዱዓ እንሻአላ። እንወዳችኋለን። በሚቀጥለው እንገናኛለን። እናንተንም በያላችሁበት አላህ ይጠብቃችሁ። መቼም ትድሉ ይበላችሁ። ሰላምታችሁ ይድረሳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁሌም ደስተኛ ሆኖ ከክፉ ነገር ሁሉ ይጠብቃችሁ። እኛንም ይጠብቀናል። እንወዳችኋለን። በዱዓ አትርሱን።